والسلام على رسول الله وندموش اهتوج اهون من نقنيو بمركز الانصار كتر جبيوست ياسو منيوش ماسفت اريا بروغرام لاينا لنو هين بروغرام بتلي بحيا سبات تنياو يرمضان ور لك المهونوك لاي مهونو ليت القدر يمي كج كمي كجل باتشو عند مهونو ليو يادر قوال هين بروغرام لنان تلاسترال في ودت كوت اندو هين خير سرا هلا چنم لما دي ادرگن بحريا چن ادرگن اندن ساتف بتنو بتلي سو منيوش ماسفت اريا ماتنو ሙስሊሙ ዓለም ላይ ጾመኛ ለማስፈጠር ሰዎች በጾመኞች ላይ ይሽቀዳደማሉ ኸይር ፈላጊዎች ማለት ነው በእኛ ሀገር ላይ ግን ጾመኞችን ለማስፈጠር ለመሽቀዳደም ይቀርና ያንዳንዳችን ነፍሲ ነፍሲ የምንልበት ናለው አብዛኛው ማለት ነው ምርጥ ምርጥ ያላህ ባሪያዎች ይኖራሉ ጾመኛን ማስፈጠር ምን ያህል ጥቅም አለው የሚለውን እንመልከት ረሱላችን ሰለላሁ ዐለይሂ ወሰለም ዘይድ ኢብኑ ኻሊድ አልጆሃኒይ ባወሩት ሐዲስ ኢማሙ ትርሚዚ እንደዘገቡት ማን ፈጠረ ሳኢመን ጾመኛን ያስፈጠረ ሰው ያ የጾመው ጾም የጾመኛውን አጅር ያ ላስፈጣሪውም አላህ ይመዝግብለታል አሉ ከጾመኛው ምንም አጅር ሳይቀንስበት ይላሉ ነብዩ ሰለላሁ ዐለይሂ ወሰለም ጾመኛን ማስፈጠር የግድ ብዙ መሆን በብዙ ነገር መሆን የለበትም በትንሽም ነገር ቢሆን አጅሩ ይገኛል ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም ጾመኛን ያስፈጠረ ሰው አሉ አላ ተምረቲን በአንድ ተምር እንኳን ቢሆን በአንዲት ጉንጭ ውሃ እንኳን ቢሆን በአንዲት ኡፍታ ወተት እንኳን ቢሆን ጾመኛን ያስፈጠረ ሰው ይህን አጅር ያገኛል ይላሉ ረሱል ሰለላሁ ዐለይሂ ወሰለም ወንድሞች እህቶች ጾመኞችን በማስፈጠር ላይ ልንሽቀዳደም ይገባል ልማዳችን እናድርገው የግድ ብዙ ብር አይጠይቅም በት ለራሳችን እናፈጥር ያዘጋጀነው እንኳን በጋራ ማፍጠር ከጓደኛ ከጎረቤት ከሙሳፊሮች ከእንግዳ ጋር መስጂድ ውስጥ እንደዚህ እንደምታውት እንደስ ይላል እንዴን እናድርግ ይገባል ጀዛኩሙላህ ኸይረን እንግዲህ ኸይር ስራ ለሰራ ሰው ደግሞ ዱዓ ማድረግ የኛ እስላማዊ ግዴታችን ስለሆነ ይሄን ጾመኞችን የሚያስፈጥሩ በሌላም ቦታ ጾመኞችን የሚያስፈጥሩ በሙሉ አጅራቸው አላህ ያስብላቸው አጅራቸው አላህ ያብዛላቸው ኸይር ከሸር شر الله يطبقاتهم ليله القدر ان الله سبحانه وتعالى يوفقاتهم لجوجاتهم الله بركه يادرجلاتهم حبتاتهم الله بركه يادرجلاتهم يين خير سرا لا استقامه الله يسطاتهم قطاينت زوتارنت يديونلاتهم الله يادرجلاتهم يين زاري ليله القدر سلمتكجل ادراملاتهم نموچهتوچ بيالاتهم بت دعاء درغو بدعاء درا والسلام عليكم ورحمه الله وبركاته